የሳምንቱ የአርብ ቀን ዲስኩራችን የአንብብና የአሳምር ህብረተሰብ ከህብረተሰቡ ምሁራን እና ከእውቀት ፈጣሪ ምሁራን መካከል የሚል ይሆናል። ምስጋና ሁሉ በመጽሐፉ ወይም በተከበረው መጽሐፉ ቁል ሀል የስተዊ አለዚነ ያዕለሙን ወአለዚነ ላ ያዕለሙን ኢነማ የተዘከሩ ኡሉል አልባብ ላለው ለዓለማቱ ጌታ ለአላህ ይገባው። ትርጉሙም እነዚያ የሚያውቁና እነዚያ የማያውቁ ይስተካከላሉን? በላቸው የሚገነዘቡት ባለአእምሮዎች ብቻ ናቸው ማለት ነው። ብቸኛ ከሆነው ለሱም አጋር ከሌለው ከታላቁ አላህ በስተቀር የሚያመልኩት እንደሌለ መሰክራለሁ። እንዲሁም ነቢያችን መሐመድ አለይሂ ሰላቱ ወሰላም የእሱ ባሪያና መልእክተኛ በመሆናቸው መሰክራለሁ። ጌታዬ ሆይ በእርሳቸው ቤተሰቦቻቸው ባልደረቦቻቸውና እስከ ዕለተ ቂያማ ድረስ በመልካም ምግባር ለተከተሏቸው ምእምናን እዝነትህ ሰላምና በረከትህ ይውረድ። ከዚህም በመቀጠል የእስልምና እምነት እውቀት እንድናካብት እንዲሁም እውቀትን ለመገብየት ጥረት እንድናደርግ ይገፋፋናል። በዚህም ዋና መረጃ የሚሆነው በመጀመሪያ በነቢዩ አለይሂ ሰላቱ ወሰላም የወረዱት ትርጉማቸው የሚከተሉ የሆኑ አንቀጾች መሆናቸው ነው። አንብብ። በዚያ ሁሉም በፈጠረው ጌታ ስም፣ ሰውን ከረጋድም በፈጠረው ጌታ ስም አንብብ። ጌታ በጣም ቸር ሲሆን ያ በብር ያስተማረ ሰውን ሁሉ ያላወቀውንም እያሳወቀ ነው። ይህም ማለትም ለመጀመሪያ ጊዜ በሰማይ በትንቢት የወረደው ወይም ከሰማይ በትንቢት የወረደው ትእዛዝ አንብብ የሚለው ሲሆን ንባብ ከእውቀት በሮች የመጀመሪያው በር መሆኑን ያረጋግጣል። እዚያም አንቀጾቹ እውቀትም በማደር ለማስፈርም ሆነ ከትውልድ ወደ ትውልድ ለማሸጋገር ዋና መሳሪያ የሆነውን ብዕርን ጠቁመዋል። ይህም የሆነው ለመላው የሰው ልጅ የእውቀትን የበላይነት ለማሳወቅ እውቀትን ለማካበትም ጥረት እንዲያደርግ ለመገፋፋት ነው። ከዚያም አልፎ እስልምና እምነት የእውቀትና የግንዛቤ እምነት፣ የሙስሊሙ ህብረተሰብም እንደዚሁ የእውቀትና የስልጣኔ ግንባታ ህዝብ መሆኑን ይጠቁማሉ በማለት ምሁራን ያረጋግጣሉ። በቅዱስ ቁርአን ውስጥ ራሱን የቻለ በብዕር የተሰየመ አንድ ምዕራፍ አለ። ይህ ምዕራፍ አላህ ስብሓነ ወተዓላ የጀመረው ትርጉሙ እንደሚከተለው በሆነው መልኩ ነው። ኑን በብዕር አምላክ፣ በዚያም መላእኮች በሚጽፉበት እምላለሁ። ይህም የትምህርት መሳሪያዎች የመጀመሪያውን ደረጃ የሚይዙ እጅግ አስፈላጊ መሆናቸውን በግልጽ ያሳያል። በእውቀት ክብረትና ለእውቀት ክብረት ታላቅነት አላህ ስብሓነ ወተዓላ ለነቢዩ በዚች ዓለም ሲኖሩ ከሌላ ነገር ከእውቀት እንጂ ምንም ነገር ጭማሪን እንዳይጠይቁ ያዘዘ መሆኑ ብቻ በቂ ነው ይላሉ ሊቃውንት። ይህንም ያረጋገጠው ትርጉማ የሚከተለው ነቸው አንቀጽ ወይም አረፍተ ነገር ናት። ጌታዬ ሆይ እውቀትን ጨምርልኝ በል። ይልቁንም ነቢያችን አለይሂ ሰላቱ ወሰላም እውቀት ፍለጋ መውጣት በአላህ መንገድ እንደ መውጣት አድርገውታል። እንዲሁም እውቀትን ለመቅሰም ጥረት ማድረግ ጀነት ከሚያስገቡ ነገሮች አንዱ መሆኑን ገልጸዋል። እንደዚህም ብለዋል፣ እውቀትን ለመፈለግ የወጣ ሰው እስከሚመለስ ድረስ በአላህ መንገድ ላይ ነው። በሌላም ሀዲስ እንደዚሁ እንዲህ ብለዋል፣ እውቀትን ማግኘት አስቦ መንገድ የጀመረ ሰው አላህ ወደ ጀነት የሚያደርስ መንገድ ቀኝ በቀኝ ያደርግለታል። እውቀት ሀገራትን ለመገንባት ከሚያስፈልጉ መዋቅሮች አንደኛው መሆኑም ይጠቆማል። በሱም ህዝቦች ህዳሴን ያደርጋሉ፣ እንዲሁም በሱም አንድ ሰው ከፍተኛን ቦታ ያገኛል። ቅዱስ ቁርአን ሙያቸው የተለያዩ ቢሆንም ምሁራንን እጅግ በጣም ያከበረ መሆኑን እንደዚህ በማለት ገልጿል፣ ወይም ትርጉሙ እንደሚከተለው የሰፈረው አንቀጽ ያብራራዋል። አላህ ከእናንተ እነዚያን ያመኑትንና እነዚያንም እውቀትን የተሰጡትን በደረጃዎች ከፍ ያደርጋል። አላህም በምትሰሩት ሁሉ ውስጥ አዋቂ ነው። አላህ አዘ ወጀለ እሱን ከሚፈሩ ሰዎች ተቀዳሚዎቹ አዋቂዎች መሆናቸውን ሲገልጽም ትርጉሟ በሚከተለው አንቀጽ ሰፍሮ እናገኛለን። አላህን ከባሮች ውስጥ የሚፈሩት አዋቂዎች ብቻ ናቸው። አላህም አሸናፊ መሀሪ ነው። የምሁራን ደረጃ ከፍ ያለና ታላቅ ቦታ የሰጣቸው መሆኑንም ሲገልጽ በሌላ ትርጉማ የምትከተለው የሆነችን አንቀጽ ስፍራ እናገኛለን።
አላ በማስተካከል የቆመ አስተናባሪ ሲሆን ከእርሱ በስተቀር ሌላ አምላክ የሌለ መሆኑን መሰከረ። መላእክቶችና የእውቀት ባለቤቶችም እንደዚሁ መሰከሩ፣ በእርሱ በስተቀር ሌላ አምላክ የለም፣ አሸናፊው ጥበበኛው ነው። ነቢያችን አለይሂ ሰላቱ ወሰላሚን ጉዳይ ሲያረጋግጡ ሙራን ለሰዎች ቅኑን መንገድ በመምራት እጃቸውን ይዘው ወደ ቀጥተኛውና ብሩህ መንገድ በማድረስ እንዲሁም በማስተካከልና በግንባታ ዘርፍ የነቢያት ወራሾች መሆናቸውን እንዲህ በማለት ገልጸዋል። በእርግጥ ሙራን የነቢያት ወራሾች ናቸው። ነቢያትም ደግሞ ዲናርም ይሁን ድርሃምን አላወረሱም፣ ነገር ግን ያወረሱት እውቀት ነው። እነሱን ወይም እሱን እያያዘ ሰፊን እድል ያዘ። በሌላም ሀዲስ እንዲህ ብለዋል፣ ምሁር ለአምልኮት የተቀመጠን ባሪያ የሚበልጠው አንድ ጨረቃ ሌሎችን ከዋክብትን በሚበልጠው አይነት መልኩ ነው። አላህ አዘ ወጀለ ያላቃቸውና ደረጃቸው ከፍ ያደረጋቸው እንዲሁም ነቢያችን አለይሂ ሰላቱ ወሰላም ያሞገሷቸው ምሁራን እነሱ እነዚያ ታማኝ የሆኑት የህብረተሰቡ ምሁራን ሲሆኑ የእውቀትን የሰበካንና የማብራራትን አደራ በሚገባ ይዘው ወደ ትውልድ እያደረሱት ናቸው። ነቢያችን አለይሂ ሰላቱ ወሰላም እንዲህ ይላሉ፣ ንግግሬን ሰምቶ በቃል ይዞ ልክ እንደሰማው አድርጎ በሌላ ሰው ወይም ሌላ ሰው ያደረሰውን ሰው አላህ ፊቱን ያሳምርለት። ታማኝ የማህበረሰብ ምሁራን የሚባሉት እነዚያ ለእርሱ ላይ የመረጣቸውና ኃላፊነት ምን እንደሆነ ተገንዝበው እንዲሁም ይህ ኃላፊነት በእውቀት ብቻ የማይከናወን መሆኑን አረጋግጠው ከፍተኛ ጥረት ያደረጉና ጥረታቸውም ተሳትፎ ልዩ ልዩ ትውልዶችን እያፈሩ ናቸው ይላሉ ሊቃውንት። አላህ ሱብሓነሁ ወተዓላ ይህንን ጉዳይ ትርጉሙ የሚከተለው በሆነው አንቀጽ አስፍሮት እናገኛለን። ከዋጋም ማንኛውም የጠየቅኋችሁ ቢኖር እርሱ ለእናንተው ነው፣ ዋጋዬ በአላህ ላይ እንጂ በሌላ ላይ አይደለም፣ እርሱም በነገሩ ሁሉ ላይ አዋቂ ነው። ይህ እንግዲህ በነቢያችን አለይሂ ሰላቱ ወሰላም ልሳን የተነገረ ሲሆን በሌሎችም እንደዚሁ በነቢዩ ኖህ፣ በነቢዩ ሁድ፣ በነቢዩ ሉጥ እንዲሁም በነቢዩ ሹዓይብና በሌሎችም እንደዚሁ ትርጉማ የምትከተለው አንቀጽ በአንድ መልክ የሰፈረውን እናገኛለን። በእርሱም ላይ ምንም ዋጋ አልጠየቅናችሁም፣ ዋጋዬ በዓለማቱ ጌታ ላይ እንጂ በሌላ ላይ አይደለም። እውነተኛ የህብረተሰቡ ምሁራን የሚባሉት እነዚያ ጊዜያቸውንና ጥረታቸውን ለህብረተሰቡ የቸሩ እንዲሁም እውቀታቸውን ለሃይማኖታቸውና ለሀገራቸው አገልግሎት ያዋሉት ሲሆኑ ሰዎችም በመቻቻል በመተዛዘንና በተለያዩ ጠቃሚ በሆኑ ነገሮች ከፍተኛ ጥረት እንዲያደርጉ አስፈላጊውን እንቅስቃሴ የሚያደርጉት ናቸው። ይህም እንግዲህ አንድ ሰው ከሞተም በኋላ ድል ቢሆናል የተባለው እውቀት ይህ ነው። ነቢያችን አለይሂ ሰላቱ ወሰላም እንዲህ ይላሉ፣ የሰው ልጅ ሲሞት ከሶስት ነገሮች በስተቀር ስራው በሙሉ ይቋረጣል። እነሱም ዘላቂነት ያለው ምጽዋት ወይም ሰዎች የሚጠቀሙበት እውቀት ወይም ደግሞ ጸሎት የሚያደርግለት ጻድቅ ልጅ ነው። ነቢያችን አለይሂ ሰላቱ ወሰላም እንዲሁም በሌላ ሀዲስ እንዲህ ይላሉ፣ ከማይጠቅምና ከማይገነባ ጥቅም ከማይሰጥ ነገር ባልደረቦቻቸው እንዲቆጠቡም ምክር ይሰጡ ነበር። አላህ ጠቃሚን እውቀት እንዲሰጣቸው ይለምኑ ዘንድ እንደዚሁም ይጠይቁ ነበር። እሳቸውም ነቢያችን አለይሂ ሰላቱ ወሰላም اللهم إني أعوذ بك من علم لا ينفع من قلب لا يخشع من نفس لا تشبع من دعوة لا يستجاب لها يزيم ترغمني كما يتقم تمرت اللهم كما يفرع لب اندهم كما تتقم منفس نسا عند التاريخين لمن أعلم حالتنا ينمك علي أنت ناقركم إننا لن أنتم كالله زند مراتنا تأييك الله مزقانا لعلمات وقيتا لعلاه اندهم ما በቤተሰቦቹና በሳቸው በባልደረቦቻቸውም ላይ ሰላም ይውረድ። ሙስሊም ወንድሞች ሆይ ታማኝ የህብረተሰቡ ምሁራን የምንለው ትክክለኛውን መመሪያ የያዙት ቅንም መንገድ የተከተሉትና ምጥን ለዘብተኝነትን የተላበሱት እነዚያ በማንኛውም ጊዜና ቦታ አጋናኞችን ማጣመም የአላቂዎችን አንድምታ እንዲሁም
የአበላሾችን ማመሳሰል ከአላህ ሃይማኖት ለመከላከል ከፍተኛ ጥረት የሚያደርጉት ናቸው። የእውቀት ፈጣሪ ምሁራን የሚባሉት ደግሞ እነዚያ ፍላጎታቸውን ለማሟላት የግል ዓላማቸውን እውን ለማድረግ ተለያዩ ያለ እውቀት የሚሰጡ ማብራሪያዎችን በመስጠት አሸባሪ ወይም ደግሞ ችግር የሚፈጥሩት ናቸው። የአላህ አዘ ወጀል ሃይማኖትንና ኢድ ክብር በመዳፈር ጥቅም የሌላቸውና ከፍተኛ ጉዳት የሚያደርሱ እንዲሁም ልዩ ልዩ በዚህ ዘርፍ ሰፋ ያለ እንቅስቃሴ የሚያደርጉና ሃይማኖታዊ ማብራሪያ የሚሰጡት ናቸው። በመገንባት ልቅ ማፍረስ የሚያስከትሉ ሃይማኖታዊ ብያኔዎችን በመስጠት ከፍተኛ ድረስ ችግር ያለማወቅ ያደርሳሉ። ነቢያችን አለይሂ ሰላቱ ወሰላም በሱ እንዳንገባ ያከለከሉን ሰዎችን ከሃዲ አድርጎ ወደ ማየት ሊያደርስም እንደሚችል አስጠንቅቀዋል። ነቢያችን አለይሂ ሰላቱ ወሰላም እንዲህ ይላሉ፣ ማንኛውም ሰው ሙስሊም ወንድሙን አንተ ከሃዲ ካለ ከሁለት አንደኛቸው በዚህ ተግባር ላይ ይገኛል። እንዳለው ከሆነ ያኛው ሰውዬ ከሃዲ ሲሆን፣ እንዳለው ካልሆነ ግን ተመልሶ ወደ እሱ ከሃዲነትን ያላብሰዋል። እውቀት ፈጣሪ ምሁራን ማጥበቅን፣ ግትርነትን፣ ሰዎች ላይ ነገሮችን ማወሳሰብን ስርዓተ ሕይወት አድርገው ይንቀሳቀሳሉ። የእስልምና እምነት ሰዎች ላይ ጭንቀትን አንስቷል፣ ችግርን ደግሞ አስወግዷል። ይህን ጉዳይ አላህ ስብሓነ ወተዓላ ትርጉሟ የምትከተለው ሆነችው አንቀጽ አስፍሮት እናገኛለን። በእናንተም ላይ በሃይማኖቶች ውስጥ ምንም ችግር የለም። እነሱ ግን እነዚህን ችግሮች በመፍጠርና ሌሎችንም ተመሳሳይ ችግሮች በመፍጠር ከፍተኛ እውቀት ያስፋፋሉ። ልከኝነት ማለት ፍትህ ሲሆን በዘብተኛ ጥፋትን ምክንያት ከሚሆኑ ነገሮችን መራቅ ይሆናል። ነቢያችን አለይሂ ሰላቱ ወሰላም እንዲህ ይላሉ፣ እናንተ ሰዎች ሆይ በሃይማኖት ከማጋነን ተጠንቀቁ። ከእናንተ በፊት የነበሩትን ሰዎች ያጠፋቸው በሃይማኖት ማጋነናቸው ነው። ሱፊያን ሰውሪ የተባሉት ሊቅ እንዲህ ይላሉ፣ እኛ ዘንድ እውቀትና ታላቅ ዘንድ አላህ ዘንድ የተፈቀዱትን ነገር ማወቅ እንጂ ማክረርንማ ማንም ሰው ያሳምረዋል። እነዚያ ያለ እውቀት በሚሰጡት ቃል ሰዎችን ከማሳሳት እንዲሁም አመለካከታቸውን በማዘባራረቅ ከፍተኛ እውቀት ሳይኖራቸው እዚህ አይነት ችግር በሰዎች ላይ የሚፈጥሩት ናቸው። እንግዲህ የእውቀት ፈጣሪ ምሁራን ያልናቸው እነዚህ ሰዎች ከዚህ ተግባራቸው ካልተጠነቀቁ እንዲሁም ደግሞ በዚህች ዓለም ብቻ መኖር እንደማያስፈልግ አድርገው ሰዎችን ማታለላቸውን ካላቆሙ ከፍተኛ ችግር ሊደርስ ይችላል። ታላቁ አላህ ትርጉማ የምትከተለው አንቀጽ ሁለቱም ዓለሞች የሚያስፈልጉ መሆኑን ገልጿል። ጌታችን ወይ በምድር ዓለም ደግን ነገር ጸጋን ስጠን፣ በመጨረሻይቱም ዓለም ደግን ነገር ጀነትን ስጠን። እዚህ ላይ ልናረጋግጥ የሚገባ ነገር ቢኖር ብቃት ሳይኖረው አንድ ሰው በሃይማኖታዊ ተግባራት ብያኔ የሚሰጥ ከሆነ አጥሞ ማጥመም መሆኑንና በርካታ ያለ እውቀት የሚሰጡ ሃይማኖታዊ ብያኔዎች ሁሉ አበላሾች መሆናቸውን ነው። በሌላ አባባል እነዚህ ሰዎች ቅንም መንገድ ይዘው እየተንቀሳቀሱ መስሏቸው እነሱ አጥፊዎች መሆናቸውን እናረጋግጣለን። ነቢያችን አለይሂ ሰላቱ ወሰላም ተናጋሪዎች እሳቸውም ገድለው ገደሉት ያሉት ሰውዬ ታሪክ እዚህ ላይ ሊጠቀስ ይገባል። ያ ሰውዬ ያለ እውቀት ጠቅላላም በቁስል ላይ እንዲታጠባ አድርገውት ለህልፈተ ሞት በመድረሱ ነቢያችን አለይሂ ሰላቱ ወሰላም ባልደረቦቻቸውን ሁሉ እስከ መርገም ደርሰዋል። እኛ ሁላችንም በአሁኑ ወቅት እያንዳንዱ በሙያውም ተወስኖ መስራት እጅጉን ያስፈልገናል። በዚህም አላህን የፈራን እውቀትን ያከበርን የቃልን አደገኛነትንም የተገነዘብን እንሆናለን። አያሌ ቃላት ያለ እውቀት በመሰንዘራቸው ወሰን የለሽ አፈራረስን ውድመትንና ብልሹነትን አስፋፍተው እናገኛለን። ጎጂ ቃላትን ከመሰንዘር ዝምታ ይመረጣል። ነቢያችን አለይሂ ሰላቱ ወሰላም እንዲህ ይላሉ፣ በአላህና በመጨረሻይቱም ቀን የሚያምር ሰው ወይም የሚያምን ሰው ደግን ነገር ይናገራል፣ አለዚያም ዝም ይበል። ጌታችን ሆይ እውቀትን እውን አድርገህ አሳየን፣ እንዲሁም እንድንከተለው ብርታቱን ስጠን፣ ብልሹነትንም ብልሹ አድርገህ አሳየን፣ ከእሱም እንድንርቅ ብርታቱን ስጠን። የሚጠቅምን
ነገር ሁሉ አሳውቀን ባሳውቀንም ነገር ተቀመን አገራችንንም ተጠብቀልን አሜን።